የትግራይ ክልል ጊዜያዊ አስተዳደር የተላለፉት ውሳኔዎች የቴክኒክና ሙያ ስልጠናና ተማሪዎች የዶላር ሽያጭና የኢትዮጵያ ብሔራዊ ባንክ አሜሪካና ያሰረችው የኢኖቬሽን ባለሙያ በኢትዮጵያና በአንዳንድ አፍሪካ ሀገራት እያጋጠሙ ያሉ የድርቅና የጎርፍ አደጋ ተከትሎ ለብዙ ንጹሐን ህዝቦች ሞት ረሃብና መፈናቀል ምክንያት እየሆነ ይገኛል እንደ ሀገር ለሚያጋጥሙን ችግሮች ሀገራዊ መፍትሄ መፈለግ የመንግስት ግዴታ ቢሆንም ችግሮች ካጋጠሙ በኋላ ግን የሁሉም ህዝብ ሀላፊነት መሆኑ አይካድም አሁን በቦረና ና በአንዳንድ የሀገራችን ክፍሎች የተከሰተው ድርቅ ለብዙዎች የማይወጡት ፈተና ከሆነ ሰነባብቷል ለእነዚህ ወገኖቻችን ያጋጥማቸውን ችግር በጊዜዊነት ለመቅረፍ የተለያዩ አቅጣጫዎች የተጀመሩ የእርዳታ ማሰባሰብ እንቅስቃሴዎች መኖራቸው የሚበረታታ ቢሆንም ሀላፊነት ወስዶ ለዘለቂታዊ መፍትሄ የሚሆን እንቅስቃሴ የሚያደርግ በመንግስት የተወከለ አካል እንደሚያስፈልግ ግን እሙን ነው አሁን ለተጀመረው እንቅስቃሴ ግን የሁላችንንም ተሳትፎ ይፈልጋል ና በቻለው አቅም ልናግዝ ይገባል የዕለቱ የጄሉ መልእክታችን ነው አሰላሙ አሌይኩም ወረመቱላ ወበረካቱ ጄሉ 45 የመረጃ ሰዓታችን ተጀምሯል ዜና የተከበራችሁ የጄሎ 45 የመረጃ ሰዓት ተከታታዮቻችን ከላይ ባሰማናችሁ አርስተ ዜናዎች እና ሌሎችንም የመራረጥናቸውን ዜናዎች ይዘንላችሁ ቀርብናል ከዜናዎቹ ጋር አብረናችሁ ቆይታ የምናደርገው እኔ ፈቲያ አኗር ና ሙስጠፋ መሀመድ በጋራ በመሆን ነው ቀዳሚ ወዳደረግ ነው የሀገር ውስጥ ዜናችን እናልፋለን ምክትል ጠቅላይ ሚኒስተር ና የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን ከካዛኪስታን ና ከሰርቢያ ምክትል የውጭ ጉዳይ ሚኒስተሮች ጋር ተወያዩ ሀይዋ ሀምደላ ተጨማሪ አላት ምክትል ጠቅላይ ሚኒስተር ና የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን ከካዛኪስታንና ከሰርቢያ ምክትል የውጭ ጉዳይ ሚኒስተሮች ጋር ተወያዩ በአዘርባጃን ባኩ ከተማ እየተካሄደ በሚገኘው የገለልተኛ አገራት ንቅናቄ ጉባኤ ላይ እየተሳተፉ የሚገኙት አቶ ደመቀ ኢትዮጵያ ከሌሎች አገራት ጋር የሚኖራትን የሁለትዮች ትብብር ለማጠናከር በሚያስችል ጉዳዮች ላይ ከተለያዩ አገራት ጋር ተወያይተዋል የካዛኪስታን ምክትል የውጭ ጉዳይ ሚኒስተር ካኔት ታፉሙ በኢትዮጵያ በመንግስታት በኩል የተካሄደው የፖለቲካና የኢኮኖሚ ለውጦችንም አድንቀዋል። ካኔታ ሀገራቸውን በቱሪዝምና በኢንቨስትመንት አቅሞች ላይ በጋራ ለማሰራት ፍላጎት እንዳላቸውም ገልጸዋል ምክትል የውጭ ጉዳይ ሚኒስተሩ በኢትዮጵያ በቢዝነስ ስራዎች የተሰማሩ ባለሀብቶችን ከካዛኪስታን ጉብኝት እንዲያደርጉና ትስስራቸውን እንዲያጠናክሩም ጠይቋል እንዲሁም ሀገሪቷ ለተማሪዎች ነጻ የስኮላርሺፕ እድሎችን እንደምታመቻችም ተናግሯል አቶ ደመቀ በበኩላቸው በኢትዮጵያ የነበሩ ውስጣዊ ችግሮችን ለመፍታት በሰላም ስምምነት አፈጻጸም ላይ ማብራሪያ የሰጡ ሲሆን በውስጥ አቅሙ ችግሮችን ለመፍታት የተደረጉ ጥረቶችና ወደ ተግባር የተገባባቸው ሂደቶችንም አስረድተዋል የሁለቱ አገሮች እና የቢዝነስ ትብብር በሚያስፈልገው ደረጃ ማሳደግ እንደሚገባም ተናግረዋል ካዛኪስታን እንደ ኢሮፕያን አጣጠር በ20178 18 በተባበሩት መንግስታት የጸጥታ ምክር ቤት የተለዋዋጅ ቋሚ ኮሚቴ አባል በነበረችበት ወቅት ከኢትዮጵያ ጋር በቅርበት ስትሰራ እንደነበረም አስታውሰዋል በተመሳሳይ አቶ ደመቀ ከሰርቢያ ምክትል የውጭ ጉዳይ ሚኒስተር አይቪክ ዳክሲ ጋር ውይይትም አድርጓል በውይይታቸውም በሁለቱ አገሮች መካከል ያለውን ጠንካራ ታሪካዊ ግንኙነት ማሳደግ በሚቻልበት ጉዳይ ላይ መክረዋል ካዛክስታን እና ሰርቢያ የገለልተኛ አገራት ንቅናቄ አባል ሲሆኑ ከኢትዮጵያ ጋር በአለም አቀፍ መድረኮች በባለብዙ ወገን ዲፕሎማሲ ትብብርም ይሰራሉ በሰላም ስምምነቱ መሰረት የትግራይ ክልል ጊዜው አስተዳደር ኮንፈረንስ በዚህ ሳምንት ለሁለት ቀናት ተካሂዷል በኮንፈረንሱ የተለያዩ ውሳኔዎች መተላለፋቸው ተገልጿል ተጨማሪ የኮንፈረንሱ ውክልና አስተዳደር የሚቋቋመው ጊዜያዊ አስተዳደር ተልእኮ የአስተዳደሩ አደረጃጀት ና የስልጣን ክፍፍል ላይ ውይይት እንደተደረገበት ና ስምምነት ላይ እንደተደረሰባቸው ል ወደ ጦርነት ያስገቡ የትግራይ ህዝብ መሰረታዊ ጥያቄዎች በሰላም ምላሽ እንዲያገኙ ሁሉም የኮንፈረንሱ ተሳታፊዎች ከስምምነት ላይ መድረሳቸው ተመላክቷል ትግራይ ክልል ጊዜያዊ አስተዳደር በሁለቱም ተወዳዳሪ ስምምነት ጸድቆ ወደ ተግባር የሚገባ ሲሆን አስተዳደሩ ከስድስት ወር እስከ አንድ አመት ይቆያል ተብሏል ኮንፈረንሱ 11 ነጥብ ያለው የአቋም መግለጫ በማውጣት የተጠናቀቀ ሲሆን የትግራይ ህዝብ ፍላጎት የሚሟላበት የጦርነት ሰለባዎች ትኩረት የሚያገኙበት ተፈናቃዮች ወደ ቀያቸው የሚመለሱበት በትግራይ ያጋጠመው ሁለንተናዊ ችግሮች የሚፈታ እንዲሆን ሁሉም ለሚቋቋመው ጊዜያዊ አስተዳደር ድጋፍ እንዲያደርግ ጥሪ ቀርቧል መላው የኢትዮጵያ ህዝብ ና የኢትዮጵያ መንግስት እንዲሁም አለም አቀፉ ማህበረሰብ ለሚቋቋመው ጊዜያዊ አስተዳደር ድጋፍ እንዲያደርጉ መጠየቁን የክልሉ ቴሌቪዥን ዘግቧል ጄኔራል ታደሰ ወረዳ ከቀናት በፊት ኮንፈረንሱ ሲካሄድ እንደተናገሩት ከሆነ የሚቋቋመው ጊዜያዊ አስተዳደር 30 ከመቶ ከ 25 ከመቶ ከትግራይ ታጣቂ ኃይሎች 30 በመቶ የሲቪል ተቋማት 15 በመቶ ተቃዋሚ የፖለቲካ ድርጅቶችን የያዘ ነው ለሁለት ቀናት ከተደረገው ኮንፈረንስ ጋር በተያያዘ ከአሲንቧ በስተቀር በክልሉ ያሉ የተቃዋሚ ኃይሎች እንዳልተካፈሉ በስፋት ተነግሯል ለአብነትም ሳልሳይ ወያነ ትግራይ ጊዜያዊ አስተዳደር የማቋቋም ሂደቱ አሳታፊነት ህጋዊነትና ተቀባይነት ላይ ጥያቄ በማንሳት ራሱን ከሂደቱ ማግለሉን አስታውቆ ነበር የጊዜያዊ አስተዳደር አቋቋሚ ኮሚቴው የፕሪቶሪያው ስምምነት የፌዴራል መንግስቱና ህወሀት ጊዜያዊ አስተዳደር ያቋቁማሉ እንደሚል የኢትዮጵያ ፌዴራል መንግስትም ጊዜያዊ አስተዳደር አቋቁሙ በተቋቋሞ ላይ ሀሳብ እንሰጣለን ማለቱን ገልጾ ህወሀት በራሱ ውሳኔ አካታሽ ለማድረግ ጥረት ማድረጉን በተቃዋሚ ዘንድ ለሚነሳው ትችት ምላሽ መስጠቱን ቬሌ ጣቢያ ተገኘ ረ መረጃ ቤሌ የተገኘው መረጃ ያሳያል የቴክኒክና ና ሙያ ስልጠና ተቋማት የዶክትሬት ዲግሪ አቻ በሆነ ደረጃ ተማሪዎችን ማሰልጠን ሊጀምሩ ነው የቴክኒክና ሙያ ስልጠና ተቋማት ተማሪዎች የወጪ መጋራት ስርዓት ውስጥ እንደሚገቡ የስራና ክህሎት ሚኒስተር መስሪያ ቤቱ አስታውቋል ዝርዝራለን ከከፍተኛ ትምህርት በታች በሆነ ደረጃ በተለያዩ ዘርፎች ተማሪዎችን የሚያሰለጥኑት የቴክኒክ እና ሙያ ስልጠና ተቋማት በገበያ ፍላጎት የሚመራ አስፈላጊ የሰው ሀይል የማፍራት ሀላፊነትን በአዋጅ የተጣለባቸው ናቸው ተቋማቱና የሚሰጡት ስልጠና ባለፉት ለሶስት አስርት አመታት ገደማ ሲመራ የቆየው በ1986 የወጣውን የትምህርትና ስልጠና ፖሊሲን መሰረት በማድረግ ነበር እስካሁን ባለው አሰራር የቴክኒክና ና ሙያ ስልጠና ተቋማት ስልጠና ሲሰጡ ከቆዩት አንድ እስከ አምስት ባሉ ደረጃዎች ነው የተቋማቱ የመጨረሻ የስልጠና እርከን የሆነው ደረጃ ደረጃ በመደበኛው የትምህርት ስርዓት አድቫንስድ ዲፕሎማ የተባለው የትምህርት ደረጃ አቻ ነው የሚኒስትሮች ምክር ቤት ባለፈው ሰኞ የካቲት ሀያ ባደረገው መደበኛ ስብሰባ ያጸደቀው አዲሱ የትምህርትና ስልጠና ፖሊሲ ግን ተቋማቱ የሚሰጡትን የስልጠና ደረጃ በሶስት አሳድጎታል አዲስ የተጨመሩ ሶስት ደረጃዎች በመደበኛው የትምህርት ስርአት ውስጥ የመጀመሪያ ሁለተኛና ሶስተኛ ዲግሪ የሚል ስያሜ ያላቸው ደረጃ አቻዎች እንደሆኑ የስራና ክህሎት ሚኒስተር አስታውቋል ሚኒስትሩ ይህን የገለጸው አዲሱን ፖሊሲና የዘንድሮ የተቋማቱን መቁረጫ ነጥብ አስመልክቶ ትላንት ረቡ በዋና መስሪያ ቤቱ በሰጠው ጋዜጣዊ መግለጫ ነው የስራና ክህሎት ሚኒስ ሚኒስተር ሚኒስተሩ ሙፈሪያት ካሚል ሚኒስትሩ ይህን የገለጸው አዲሱን ፖሊሲ ና የዘንድሮ የተቋሙትን መቁረጫ ነጥብ አስመልክቶ በዋና መስሪያ ቤቱ በሰጠው ጋዜጣዊ መግለጫ ነው የስራና ክህሎት ሚኒስተር ሚኒስተሩ ሙፈሪያት ካሚል የቴክኒክና ና ሙያ ስልጠና የሚወስዱ ተማሪዎች በእነዚህ ደረጃዎች እንዲሰለጥኑ መደረጉ ተቋማቱ ያልተሳካላቸው ሰዎች ማረፊያ ናቸው የሚለውን አስተሳሰብ የሚቀይር መሆኑን ተናግረዋል የአዲሶቹ ደረጃዎች መጨመር ዘርፉን ተወዳዳሪ ተፈላጊ በማድረግ ረገድ ትልቅ ትርጉም ይኖረዋል ሲሉም አስረድተዋል በአዲሱ ፖሊሲ መሰረት የትምህርትና ስልጠና ማዕከላት ስርአት ፍሌክስብል እንደሚሆን የገለጹት የሚኒስትሩ የቴክኒክና ሙያ ዘርፍ ሚኒስትር ዴታ ዶክተር ተሻለ በሬቻ ሁሉንም ደረጃዎች ለማጠናቀቅ የሚወስደው ጊዜ እንደ ሰልጣኙ የሚወሰን መሆኑን አስረድተዋል ይሁንና ሰልጣኞቹ በሁሉም ደረጃዎች ምዘናዎችን ማለፍ እንደሚጠበቅባቸው ጠቅሰዋል በቅርቡ የሚጸድቀው የትምህርትና ስልጠና የብቃት ማዕቀፍ በአዲሱ ፖሊሲ ላይ የተካተቱትን ሶስት አዲስ ደረጃዎችን የተመለከቱ ዝርዝር ጉዳዮችን እንደሚይዝም ሚኒስተር ዴታው አክለዋል በአዲሱ ፖሊሲ መሰረት ሰልጣኞች የዶክትሬት ዲግሪ አቻ የሆነ ትምህርት እንዲያገኙ የጠቀሱት የስራና ክህሎት ሚኒስትሯ ሆኖም የእውቀቱ ስያሜ አሁን በስራ ላይ ባሉት የዲግሪ አይነቶች እንደማይጠራ አስታውቀዋል ስያሜውን ዲግሪ ማስተርስ ዲፕሎማ አንለውም ምክንያቱም እርሱን የሚል ሌላ ዘርፍ አለ የትምህርት የመረጃ የእውቀት ዘርፉ እርሱን ይላል የኛ እውቀት ሲደመር ክህሎት ስለሆነ ክህሎትን የመሰለ ስያሜ ያስፈልጋል ደረጃ ሌቨል እርከን የሚለው ምልኡ ነው ማለት ነው ሲሉ ወይዘሮ ሙፈሪያት አብራርተዋል የስራና ክህሎት ሚኒስተር በአዲሱ ፖ ፖሊሲ ላይ ተቀምጡ ለውጦችን ለመተግበር የስልጠና ተቋማትን መልሶ የማደራጀት ስራ ሲያከናውን እንደቆየ በመግለጫው ገልጿል ለዚህም ተብሎ የሚከናወኑ ዝግጅቶች በተያዙ አመት እንደሚጠናቀቁ ጠቆሙት ሚኒስትር ደኤታው ዶክተር ተሻለ ከሚቀጥለው አመት ጀምሮ ቴክኒክ ና ሙያ ስልጠና ተቋማት በአዲሶቹ ደረጃዎች ን መቀበል እንደሚጀምሩ ተናግረዋል የቴክኒክና ና ሙያ ስልጠና ሰልጣኞች በወጪ መጋራት ስርአት ውስጥ እንዲገቡ ይደረጋል የሚል አቅጣጫን የያዘው አዲሱ ፖሊሲ ይህን ተግባራዊ ለማድረግ መሰረት መጣሉ ተገልጿል በዚህም መሰረት ሰልጣኞችን በስርአቱ ውስጥ በማስገባት ተቋማቱ ወጪያቸውን የሚሸፍኑበት መንገድ እንደሚዘረጋ ተጠቁሟል ስርዓቱን በመመልኩ ተግባራዊ ለማድረግ እንደታቀደለት ለጋዜጠኞች ማብራሪያ የሰጡት ሚኒስተር ዴታው ዶክተር ተሻለ በአንድ ጊዜ ዜጎች ላይ ትልቅ ሸክም የሚጭን ሳይሆን በትንሽ በትንሹ የዜጎችን የመክፈል አቅም ታሳቢ ባደረገ መልኩ እየተተገበረ የሚቀጥል ሊያስቀምጥል ብለዋል ክብራትና ክብራን ተመልካቾቻችን የተከታተላችሁ የምትገኙት ጄሉ ቲቪ ጄሎ 45 የመረጃ ሰዓታችንን ነው መረጃዎቻችን እንደቀጥሉ ናቸው ካፍታ ቆይታ በኋላ ከውጭ ወዳገኘናቸው ዜናዎች እናልፋለን በድጋሚ አብራችሁን ቆዩ